nan drop it again. Fucker zambo yarsa kamar zafen yanasa. Salam YouTube, እንደናችሁ የመጀመሪያው ብሎጋችንን ዛሬ እንጀምራለን። ከዛሬ በኋላ ላንዶር ሙሉ ብሎግ ለቃለው። Let's go. That's why he's the goat. The goat. ዛሬ ብሎግ ካሜራ ነው። አዲስ ካሜራ ገዝቻለሁ። እሱን አሁን ባስኬትቦርድ ይሄንን ዞር ዞር ይያልን ሪቪው እናረጋዋለን። ወደ ቪዲዮ እንስታ 360X3 ይባላል። ከዚህ በፊት እንደዛ አይነት ካሜራ ነክቼ ተጠቅሜ ማላቀም በጣም ደስ ብሎኛል ስለገዛሁት። ስኬትቦርድ ቪዲዮ ብዙዎቻችሁ ስለቅ ጃኒ አረ ከተማ ይልክ ምናምን ሲያሳየን ስትሉኝ ኦኬ እስቲ ለምን ሴን ካሜራ አርገዘው ብዙ ቲክቶክ ላይ ቪዲዮ ላይ ስለማየው እና ስኬትቦርድ ሲነዱ ሳይክል ምናምን ሲያርጉ በጣም ሁሌ ሳይ በጣም ደስ ይለኝ ነበር። ብቻውን $450 ነው የሚሸጠው። እኔ ግን የገዛሁትን ጌት ሴት ኪት የሚባል $480 ነው የገዛሁትን ብላክ ፍራይዴ ላይ። ጌት ሴት ኢንክሉድ የሚያደርገው ኢንስታ 360 ዩን 120 ሴንቲሜትር ኢንቪዚብል ስቲክ 64GB እና የሌንስ ኬስ ነገር አለችው አብሮት የሚመጣ እና ሶስት ነገሮች $480 ነው የገዛሁት። ተረፈ ነው የቴክ ቻናል አርሎም ሪቪውም አላረግም። ስለዚህ ይሄን ካሜራ ዛሬውን ነው ለመጀመሪያ ጊዜ ተጠቀምኩ። ክሬዚ ሪቪው ምናምን እንዳትጠብቁ። ለዛ ነው የነገርኳችሁ ቴክ ሪቪው አርለም ያልኳችሁ። ያው በዚህ ባለችኝ አጭር ሰዓት ሁለት ሞድ ሞክር ያለው አንደኛው 360 ነው ኦፍ ኮርስ። ሁለተኛው ግን በጣም ይወደድኩት ለስኬትቦርድ አሪፍ የሆነ ነገር ማለት ሚ ሞድ የሚባል አለ። ይሄ ሞድ ላይ እንደፈለኩ ወደ ግራ ወደ ቀኝ ወደ ላይ ወደ ታች ባረገው እኔ ከፍሬም አልወጣም በፍጹም። ሉጣብል እስካያዝኩ ድረስ ስቲኩን እኔ በጭራሽ አልወጣም ከፍሬም ላይ ማለት በቃ። እናንተ ነው ፋሎ የሚያረጋችሁ እናንተ ላይ በእጃችሁ ኦፍ ኮርስ ዱላው ይዛችሁ ተዱላው ወደ ግራ ወደ ቀኝ ስታረጉት ግን እናንተ ከመሃል አትወጡም። እና እሱ ሞድ በጣም ነው ወደድኩት። ምክንያቱም አስቡት ስኬትቦርድ ሊሄዳችሁ ወደ ላይ ወደ ታች ስታረጉት አይታያችሁ ምክንያቱም ሩቅ ነው ከናንተ ካሜራውና ለለውርታይ ስታረጉት ካሜራው አውቆ ራሱ እናንተ ላይ ፎከስ አደርጋል። ይሄ ደግሞ ኤዲት ማድረግ አይጠበቅባችሁም። ግን 360 ላይ ስንመጣ ሁሉንም ፍሬም ባይ ፍሬም ኤዲት ማድረግ አለባችሁና እሱ ነገሩ ቸኩዬ ከሆነ ለምሳሌ ዴይሊ ቪሎግ እየሰራው ከሆነ ቀን ሙሉ ቀረጬ ቶሎ ቢገብቼ ፖስት ማድረገው ነገር ከሆነ ኦፍ ኮርስ ኒ ሞድ ነው የምጠቀመው። ኦሬዲ ኤዲት ማድረግ አይጠበቅብኝም። ግን 360 ላይ እናንተ ናችሁ ኤዲት ላይ ገብታችሁ ወደዚህ ያዞራችሁ 360 ስለሆነ ፍሬም ባይ ፍሬም ያረጋችሁ ነው የምታስተካክሉት። ና ሚ ሞድ በጣም ወድጄዋለሁ። በነገራችን ላይ 360ውን በጣም ወድጄዋለሁ ምክንያቱም አንድ ነገር ለመቅረጽ ካሜራውን ወደ ግራ ወደ ቀኝ ማድረግ አይጠበቅባችሁም። እናንተ ብቻ ይዛችሁ መዞር ነው። ለምሳሌ አሁን እዚህ ጋር ማለት ነው ወደፊት እየሄድኩ ነው አይደል? ከዛ ሰዎች ዞር አሉ ወደ እኔ አላያቸውም ግን ካሜራው አይቷቸዋል። ስለዚህ ይሄ ነገር ደስ ይላል። በዚህ ወር ደግሞ የሳይክል ቪዲዮ ስለምሰራ እሱ ቪዲዮ ላይ የቺን ካሜራ ነው መጠቀማት። ኢቭን ሳይክሉን እየነዳው በቃ ማንም ሰው አይታይም ላይክ ምንም የሚታይ ነገር የለም። ይሄ ካሜራ ከሌላ ካምፓኒ በጣም የሚለየው ነገር ማለት ነው ስልኩ የስልካቸው አፕ ኤዲት ስታረጉ ማለት ለምሳሌ ይሄ ቪዲዮ ይሄው የምታዩት እዛውኝ የቤት ሳልገባ ኤዲት የተደረገ ነው። ስልክ ላይ ጢም አላቸው ለምሳሌ የኤዲት አይነት ያስመርጣቸዋል። አሁን ለምሳሌ ይሄኛው ይሄ አለ አይደል ይሄኛው ልምረጥ ካልኩኝ ነክቼው ከዛ እኔ ቀረጽኩት ይነግረኛል እንደዚህ አድርግ ከዛ እንደዚህ አድርገ እንደዚህ ቀረጽ ይለኛል። ከዛ እኔ ምንድነው ማድረገው ከቀረጽኩ በኋላ ቪዲዮ ነከዋለሁ ከዛ እሱን ኢፌክቱን ይጠቀምልኛል ማለት ነው። ከዛ በቃ ለምን ማድረግ አይጠብቅብኝም። እኔ እስከዛሬ ከገዛሁት ካሜራ ውስጥ እንደዛ አይነት አፕ አይቻላቅም። የስልካቸው አፕ በጣም አሪፍ ነው። ለምሳሌ ጀማሪ ብትሆኑ ፕሮፌሽናል ብትሆኑ የፕሮፌሽናሉን ያክል እዚህ ስልክ ላይ መቅረጽ ይችላሉ። ካሜራ ውስጥ ካላችሁ ድረስ የፕሮፌሽናል ያክል ለምሳሌ ማለት ነው አሁን ይሄ ስቶሪ ይባላል። ስቶሪ ምንድነው የሌላ ሰው የሰራው ማለት ነው ሰርቶ ፖስት ያደርጉትን እናንተ መስራት ትችላላችሁ። ልክ ቪዲዮን ስትነኩ ቱቶሪያል ያሳያችኋል መጀመሪያ ምን ማድረግ እንዳለባችሁ እንደዛ አርግ ይላችሁ። ልክ ከጨረሳችሁ በኋላ እናንተ ትቀርጻላችሁ ማለት ነው።
ባትሪው አሁን ገና ዘጋ በጣም በጣም አሪፍ ካሜራ ነው እንጂ አሬ ከካሜራ ፍቅር ይዞኛ ያቀልክ ሊይዘይ መሰለኝ what bro what are you talking about man yo yo ገና የመጀመሪያ ቀን ነው ስጠቀመኝ ካሜራ እና በጣም እየወደድኩት ነው what በጣም ከምር በጣም ለማንኛውም በጣም ካሜራው ወድጄዋለሁ ያው 30ዎቹን ቀን ተዘክተዋል ሁሉም ላይ ቪሎግ መስራት አለብኝ አንዱ ቀን ክፍት ከሆነ በዚህ ካሜራ እንግዲህ የዞር ምናምን እንቀርጻለን አሪፍ አሪፍ ነገር እንሰራለን ዴይሊ ቪሎግ ላይ አንዳንድ ማል በማል መክተት የምችለው ላይ ይዞ ይወጣው አስገባዋለሁ በጣም ወድጄዋለሁ ባትሪው ራሱ አላሳፈረኝም ከጠበቅኩት በላይ ነው የቆየው ሰዓቱን አላስኩትም ግን ቆይቷል ከትንሹ ካሜራ ከቪሎጌ ካሜራ በላይ ይቆያል እሱ ደግሞ ለእኔ ስመስ በጣም አሪፍ ነገር ነው በተረፈ የዛሬ ቪዲዮ ይህን ይመስላል እንደተለመደው ነገ እንገናኝ ዴይሊ ቪሎግ ለ30 ቀን የመጀመራችሁ ከሆነ ሰብስክራይብ አድርጉ እንገናኛለን ቻው